ጤና ይስጥልን እንደምን አድራችኋል ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ጤና ይስጥልን ኢትዮጵያ እስከ 2 ሰዓት ከ30 ድረስ ከእናንተ ጋር የሚያቆዩትን የሀገር ውስጥም የውጭም መረጃዎች አካቶ አሁን ተጀምሯል። ብሩክ ተስፋይና ባልደረባይ መታሰቢያ ደረጀ ከዳይሬክተራችን ቃሲም ሸምሶ ከመላው ስቱዲዮና የስርጭት ካሜራ ባለሙያዎች ጋር በመሆን ጤና ይስጥልኝ ኢትዮጵያን እየመራን ከዚህ ሰዓት ጀምሮ እስከ ፍጻሜው ድረስ አብረናችሁን ቆያለን። አብሮነታችሁ ከኛ ጋር እንዲሆን ከወዲሁን ጋብዛለን። ምን ይዛችኋል ካላችሁን ደግሞ ለመከታተል እንድመቻችሁ የተወሰኑትን እንጠቁማችሁ። በሀገር ውስጥም በውጭም በትምታኔ የምንመለከታቸው ጉዳዮች አሉን። በሀገር ውስጥ መረጃችን ዛሬ የምናስቀድመው ከሶስት ጋር የተገናኘ መረጃ ነው። እንግዲህ በሶስት ውስጥ የሚገኙ ወጣቶች ለተለያዩ ችግሮች ይጋለጣሉ። እነዚህ አጋላጭ ምክንያቶች ምንድን ናቸው? ለማገገምስ ምንድን ነው መደረግ ያለበት የሚለውን ጉዳይ በስፋት እያነሳን እንቆያለን። እንግዳም ጋብዘንበት ሌላኛው ሳምንቱን ወደ ኋላ መለስ ብለን የምናስቀኝበት ጉዳያችን የኢትዮጵያ የቁርጥ ቀን ልጅ የሆኑት ልዑል ራስ መኮንን ወልደ ሚካኤል የተወለዱት 1844 ዓ.ም ተምረት የዛሬ 172 ዓመት በዚህ ሳምንት ነበር። በሳምንቱን በታሪክ ጥንቅራችን እናስቀኛቸዋለን። ከውጪ የሙስሊም ወንድማማችነት ህብረት ኦአይሲ በጋምቢያ 15ኛ ዓመታዊ ስብሰባ አካሂዷል። በስብሰባው ላይ ምን ጉዳዮች ተነሱ የሚለውን በትንታኔ እናስቃኛችኋለን። እነዚህን ጨምሮ በአበይትነት የያዝናቸውን ጉዳዮች እነዚህን ጨምሮ በማህበራዊም በመደበኛውም መገናኛ ብዙሃን ትኩረትን የሳቡት ጉዳዮች ላይ ሲንሸራሸሩ የነበሩ ጉዳዮችን አንስተን ወደ እናንተ መረጃዎችን እናደርሳለን። ቢዝነስ፣ ኢኮሜርስ ነው የምናነሳው። እውነት ነው በቆይታችን ቢዝነስ፣ ኢኮሜርስ እና ስፖርት እንዲሁም ደግሞ የተለያዩ ጉዳዮችን በየመሃሉ እናንተ ታተርፉበታላችሁ ብለን የምናስባቸውን ጉዳዮች ይዘንላችሁ ቀርበናል። አብራችሁን ቆዩ። ቀዳሚው ጉዳያችን እንለፍ። ማለዳ ገብተን የተለያዩ ጉዳዮችን እያነሳሳን ነበረ፣ እየተመለከትን ነበረ። እነሱን ጉዳዮች ስንቃኝ ነበር። በነገራችን ላይ ኢትዮ ቴሌኮም የጤና ይስጥልኝ ኢትዮጵያ አጋራችን ነው፣ እጅግ አድርገን እናመሰግናለን። ስንመለከታቸው በማህበራዊም በመደበኛውም የዓለም አቀፍ መገናኛ ብዙሃን ቀልብን ከሳቡት ጉዳዮች መካከል አንዱ በእስራኤልና ፍልስጤም መካከል ያለው ጉዳይ ነው። እንግዲህ በሁለቱ በሐማስና በእስራኤል መካከል ጦርነቱ ከተለኮሰበት ጊዜ ጀምሮ ወደ 214 ቀናት ገደማ ነው እንግዲህ እስካሁን የተቆጠሩት። በዚህ በሁለቱ መካከል ያለው ፍጥጫ እያየለ ከ34000 በላይ ንጹሃንን ህይወት ለመቅጠፍ ሰበብ ሆኗል። በእስራኤል በኩል እንግዲህ የመጀመሪያው ጥቃት በሐማስ ሲፈጸም ነው ወደ 1200 ያክል ንጹሃን የተገደሉት። በእርግጥ ከዚያም በኋላ የታገቱና የቆሰሉ እንዲሁም ደግሞ ህይወታቸው ያለፈም እንዳሉ ይታወቃልና በሁለቱ መካከል ያለው ውጥረት አጠቃላይ የዓለምን ፖለቲካ በግራና በቀኝ ወጥሮ የያዘ ጉዳይ ሆኗል። በአንድ በኩል ጦርነቱን እያራገቡ፣ በሌላ በኩል ደግሞ የሰላም አማራጮችም ጥሪ እያቀረቡ ያሉ ከበስተጀርባቸው በሁለቱም አካላት በኩል ያሉ የኃይል አሰላለፎችን እየተመለከትን ያለንበት ነው። እንግዲህ ይህ ጉዳይ ሰላማዊ በሆነ ሁኔታ እንዲጠናቀቅ ወይም ደግሞ ለ40 ቀናት ያክል የተኩስ አቁም ስምምነት እንዲደረግ ጥሪ የቀረበ ነበረ። በሐማስ በኩል እንግዲህ በእስራኤል በግብጽና በኳታር አሸማጋዮች በኩል የሚኖሩ ጉዳዮችን እቀበላለሁ ሲል ነበር እንግዲህ በትናንትናው ዕለት ወደ አመሻሽ ገደማ ይህ መረጃ የወጣው። አዎ፣ በነገራችን ላይ መረጃው መውጣቱን ተከትሎ ፍልስጤማውያን በአደባባይ ወጥተው ደስታቸውን ሲገልጹ ነበርና ይሄ የሚያሳየው ምን ያህል በዚህ ጦርነት ውስጥ እንደተጨነቁ ጭምር ነው። እንግዲህ 7 ወራትን በተሻገረው በሁለቱ ወገኖች ጦርነት በርካታ ንጹሐን ዜጎች ኢላማ ተደርገዋል። በርካታ ንጹሐን ዜጎች ህይወታቸውን አጥተዋል፣ ከቀያቸው ተፈናቅለዋል። ማቆሚያውስ ምንድን ነው የሚለው ደግሞ ምላሽ አለማግኘቱ የብዙዎችም ጭንቀት ሆኖ ነበርና ትላንትና በተለይ ሐማስ አሁን ያለውን የተኩስ አቁም
ስምምነት ጥያቄ ቀበላለሁ ማለቱን ተከትሎ ትንሽ ተስፋ ሰጪ ነገሮች ታይተው ነበር። ከዛ በተቃራኒ ደግሞ እንግዲህ በእስራኤል በኩል ማስጠንቀቂያዎች ሲነገሩ ነበር። በተለይ በራፋ ግዛት ያሉ ነዋሪዎች አካባቢውን ለቀው በአስቸኳይ እንዲወጡ ማሳሰቢያ ሲሰጥ ነበር። ዛሬ ለሊቱን እንግዲህ ጥቃት መክፈቷን በተለይ በያየር ጥቃት መውሰዷን የሚያሳዩ መረጃዎች እየወጡ ይገኛሉ። ከጥቃቱ ጋር ተያይዞ ደግሞ የ12 ንጹሃን ዜጎች ህይወት ስለማለፉም እንዲሁ ተዘግቧልና ምናልባት ይሄ አጋጣሚ አሁን ያለውን የተኩስ አቁም ስምምነት ጥሪ ምን ያህል ተስፋ ሰጪ ያደርጋል፣ ምን ያህል ስኬታማ ይሆናል የሚለው ጉዳይ ጥያቄ ውስጥ እንዲወድቅ የሚያደርገበት አጋጣሚ ሆኗል። አዎ እንግዲህ በሁለቱ መካከለ ያለው ግጭት ተንተርሶ ይወጡ ያሉ ዘገባዎችና ተንታኞችን سنመለከታቸው በተለይም ንጹሃን ይበልጥ ተጎጂ ስለመሆናቸው የሚያወሱ መረጃዎችን እና ፎቶግራፎች ተንቀሳቃሽ ምስሎች የተንቀሳቀሱን የሚገኙት እናቶች የህፃናትን አስከሬን በጆቻቸው ታቅፈው አለያም ደግሞ ወላጅ አልባ የሆኑ እናቶች እንዲሁም ደግሞ በሰዓታት ልዩነት አንድ ቤተሰብ የሚያልቀባቸው ሁኔታዎች በስፋት እየታዩ ነው ያሉት። በተለይ ደግሞ ራፋ በግብጽ አዋሳኝ አካባቢ የሚገኝ ቦታ ነው ይታወቃል። በርካታ ወይም ከግማሽ በላይ የሚሆኑት ፍልስጤማውያን በዚያ በስደት ወይም ደግሞ በዚያ በመጠለያ እንዳሉ ይታወቃልና በዛ በኩል እንግዲህ እስራኤል ከዚህ ቀደም ማስጠንቀቂያ ሰጥ ነበር። አሁን ደግሞ እየወሰደች ያለችው እርምጃ ነዋሪዎቹን ለከፍተኛ ስጋት እየዳረጋቸው ነው። ምሽቱን ታንኮች ስታስገባን እንደነበር ሮይተርስን ጨምሮ የተለያዩ የዓለም አቀፍ መገናኛ ብዙሃን መረጃዎች ያወጡ ነበር። ያ አየር ጥቃት ደግሞ መፈጸሙ ይበልጥ ሁኔታውን አስከፊ ያደርጋል። ምክንያቱም በዛ አካባቢ እንግዲህ ተሰደው ነው በግብጽ ድንበር አቅራቢያ ላይ ያሉት። ከዚያ ደግሞ እንዴት ይሆናሉ የሚለው ጉዳይ አሁንም አሳሳቢ ሆኗል። ስለመመለከት የተለያዩ መገናኛ ብዙሃን በትላንትናው ዕለት በተለይ እስራኤል ማስጠንቀቋን ተከትሎ ዘገባዎችን ሲሰሩ ነበርና በዘገባዎቻቸው በራፋ የሚገኙ ፍልስጤማውያን ያላቸውን ዝግጅት ያሳዩ ነበርና በርካቶች በቃ በሐዘን ውስጥም ሆነው ግን አካባቢያቸውን ለመልቀቅ በጣም ሲጣደፉ የሚያሳዩ መረጃዎችን ሲያወጡ ነበር። ከዛ ባለፈ ከዚሁ ጋር ተያይዞ ታዲያ በተባበሩት መንግስታት ድርጅት የእስራኤል አምባሳደር የሆኑት ጂላድ ኤርዳን አዲስ መረጃን ደግሞ ሳቸው አውጥተዋል። በተለይ በተቋሙ ፍልስጤምን ሙሉ በሙሉ አባል እንድትሆን የሚያደርግ አዲስ ረቂቅ ተዘጋጅቷልና እዚህ ረቂቅ ላይ የሳቸውን ሐሳብ አንጸባርቀዋል። እንግዲህ አምባሳደሩ በትክክልም የተባበሩት መንግስታት ድርጅት ፍልስጤምን ቋሚ ወይም ደግሞ የሙሉ አባል አድርጎ ድምጽ የሚሰጥ ከሆነ አሜሪካ ሙሉ በሙሉ ለተባበሩት መንግስታት ድርጅትና በስሩ ላሉ ተቋማት ሁሉ የምታደርገውን ድጋፍ ልታቋርጥ ይገባል የሚል ሐሳብ ሰጥተዋል። የገንዘብ ድጋፏን ልታቋርጥ ይገባል ብቻም ሳይሆን ያንን እንደምታደርግም እንጠብቃለን የሚል ሐሳብ ሰጥተዋል። እንግዲህ ፍልስጤምን እንደ አንድ ሀገር ቆጥሮ በተባበሩት መንግስታት ድርጅት ቋሚ አባል እንድትሆን የሚያስችላት የተዘጋጀው ረቂቅ የፊታችን አርብ ነው ድምጽ የሚሰጥበትና ይሄ ውሳኔ ከጸደቀ በእስራኤል በኩል ትልቅ ስጋት ሊሆን የሚችል ነው። አዎ እንግዲህ ሮይተርስም ይዞት እየወጣ ያለው መረጃ ስናየው የፍልስጤማውያንን የሆኑ የፍልስጤምን ጉዳይ የሚከታተሉ የሀገርነቷን ጉዳይ የሚያነሱ የተለያዩ አካላትን አነጋግሮ ነበር። አጠቃላይ ፍልስጤማውያን እንደ ሀገር ሪኮግናይዝድ የሆኑ ወይም ደግሞ የመታወቅ በተባበሩት መንግስታት ድርጅት አባል የመሆን ፍላጎት አላትና ይህ ነገር ተቀባይነት ሊኖረው ይገባል የሚል ብርቱ ጽኑ አቋም እንዳላቸው ነው እንግዲህ የተጠቀሰ ያለው። በአንጻሩ ግን እንዳልሽው በአሜሪካ በኩል የሚኖሩ ጫናዎች ለለሃያል ሀገር እንደመሆኗ ቀላል የሚባል አይሆንም። ፍልስጤማውያን አሁንም ብርቱ የሆነውን ጥያቄያቸውን ዛሬም በትግል ጭምር ያቀረቡ ነው የሚገኙት። ወደፊት ምን ይሆናል የሚለውን ደግሞ እንግዲህ ቀጥሎ የምንከታተለው ጉዳይ ነው። የተባበሩት መንግስታት ድርጅት በተለይ ፍልስጤምን ሙሉ አባል እንድትሆን ፈቀደ ማለት የተቋቋመበትን ቻርተር ወይም ደግሞ መመሪያ ጭምር የሚጣስ በመሆኑ አሜሪካ በዚህ ላይ እርምጃ ልትወስድ ይገባል፣ የምታደርገውን የገንዘብ ድጋፍ ልታቋርጥ ይገባል የሚል ሐሳብ ነው በአምባሳደሩ በኩል የተነሳው። በሁለቱ ወገኖች መካከል ያለው ጦርነት ከዛሬ ነገ ማብቂያ ይኖራል ተብሏል ተብሎ ቢጠበቅም ምንም ተስፋ ሰጪ ነገር ሳይታይ 7 ወራትን ተሻግሯል። በእነዚህ ወራት ደግሞ በተለይ ፍልስጤም ውስጥ ጋዛ ራፋ ውስጥ የሚኖሩ የፍልስጤም ዜጎች በተለይ ንጹሃን ዜጎች ዛሬም ድረስ በሰቆቃ የተሞላ ህይወትን እንዲያሳልፉ ምክንያት ሆኗል። በጣም ብዙዎች ከነበሩበት ቀዬ እንዲፈናቀሉ እንዲሁም ደግሞ ህይወታቸውን እንዲያጡም ጭምር ምክንያት ሆኖ የጦርነት አስከፊ ገጽታው ህጻናትን፣ አቅመ ደካሞችን እንዲሁም ደግሞ ንጹሃንን ሰለባ ማድረጉ
ነውና ፍልስጤም ላይ የታየውም ነገር ይሄንንም ያረጋግጥ ነው። አዎ እንግዲህ ወደ 34000 በላይ የሚሆኑት ንጹሃን የጦርነት ከተቀሰቀሰ ጊዜ ጀምሮ ህይወታቸው አልፏል ብለን ስንል ከነዚህ ውስጥ ወደ 70% ያክሉ ህፃናትና ሴቶች ናቸው። እንግዲህ ህፃናትና ሴቶች በተለይም ደግሞ ህፃናቱን ስንመለከታቸው የትኛውንም አይነት ርዕዮተ ዓለም የማያውቁት እንዲሁም ደግሞ ምንም አይነት የፖለቲካ ፍላጎት የሌላቸው ይልቅስ ወተትና ዳቦን የሚሹ ሆነው ሳለ ነው እንግዲህ ህይወታቸውን በጊዜ ሳይኖሩ እየተነጠቁ ያሉትና እጅግ የከፋ ሁኔታ በሁለቱ ፍጥጫ ምክንያት ዞኖች ያው ሲጣሉ ሳሩ ነው የሚጎዳው እንደሚባለው መከራን እየበሉ ይገኛሉ። እንግዲህ አሁንም የተለያዩ አካላት ሰላም እንዲመጣ እየወተወቱ ይገኛሉ። መፍትሄ ኖር ይሆን ወይ የሚለውን ደግሞ ወደፊት እንመለከተው። ጊዜ ፍታ የሚባል ነገር አለና ምናልባት ጊዜ የሚመስል ሰው ሆኖ መጋራ የምናየው ይሆናል። አሁን ላይ ትንሽ ተስፋ ሰጪ ነገሮች ሲኖሩ መልሶ ያንን ተስፋ የሚያጨልሙ አጋጣሚዎች ደግሞ ማታ ላይ ደስታቸውን ገልጸው ቦርቀው ሳይጨርሱ ማለዳ ላይ ታንክና ሚሳኤል ሲዘን በባቸው እጅግ የሚያሳዝን ሁኔታ እንዳለ ነው እንግዲህ መረጃዎቹ የሚጠቁሙት። እስራኤልም ደግሞ የህልውና ጉዳይ ነውና ይህንን ጉዳይ እንደቀላል አላየውም፣ ዘላቂ መፍትሄ እስካገኝ ድረስ እርምጃ ይቀጥላል የሚሉ አቋሞች ነው እያንጸባረቀች ያለችው። ጥሩ፣ ወደ ቀጣይ ጉዳያችን ነው የምንሻገረው። በዋናነት ወደ ያዝነው የሀገር ውስጥ ጉዳይ በትንታኔ ወደምንመለከተው ማለት ነው እንሻገራለን። ከሶስት ጋር የተገናኘ ጉዳይ ነው ዛሬ የምናነሳው። ለጤናችን በተለይ ደግሞ ማለዳ ላይ ነው ያለነው፣ ስለ ጤና እናወራለን እና ለጤናችን ምን ያህል ጎጂ ነው የሚለውን ጉዳይ ታሳቢ አድርገን ዛሬ ሱስን መርጠናል። በርካቶች በሱስ ውስጥ ሊገኙ እንደሚችሉ መረጃዎችም ይጠቁማሉ። ነገር ግን መነሻዎች ከሰው ሰው ሊለያዩ ይችላሉ። አንድ ነገር ሱስ ሆኗል ማለት የምንችለው ያንን ነገር መቆጣጠር ሲያቅተን ወይም ደግሞ በምንፈልግበት ጊዜ ብቻ ሳይሆን በማንፈልግበት ጊዜም ያንን ነገር ለመጠቀም ስንገደድ ይሄ ነገር ሱስ ሆኖብኛል ማለት ነው ብለን እናነሳለን። እንግዲህ ጥሩ ስሜት እንዲኖረን ለማድረግ አንዳንድ ጊዜ ሰዎች ጥሩ ስሜት እንዲኖራቸው በማሰብ ብቻ ሱስን ይጀምሩታል። ሲጀመር አይታወቅም፣ ከሆነ ጊዜ በኋላ ግን ከዛ ነገር መላቀቅ ይከብዳልና የመጀመሪያ መነሻው ጥሩ ስሜትን መፍጠር የሚለው ነው። ሌላኛው ደግሞ አንዳንዴ ድብርት ውስጥ ሲሆኑ ሰዎች ወይም ደግሞ ደስ የማይል ስሜት ውስጥ ሲሆኑ ከዛ ስሜት ለመውጣት በማሰብ ሱስ ይጀምራሉ፣ ወደ ሱስ ይገባሉ፣ እንደ መደበቂያ የሚቆጥሩት አሉ። በነገራችን ላይ ሰዎች ሱሰኛ ሲሆኑ ከፍለው ነው ሱሰኛ የሚሆኑት እና አንዳንድ ጊዜ ሱስ ከፍሎ ማበድ ነው ይባላል። እና በተለይ የጸረ ሱስ አቀንቃኝ ሰዎች ይህንን በተደጋጋሚ የሚያነሱት ጉዳይ ነው። ሰው እንዴት ከፍሎ ራሱን ያጠፋል? ሰው እንዴት ከፍሎ ራሱን ይጎዳል? ምክንያቱም ሱሰኛ ሆኑ ሲባል አንድን ጉዳይ የመፈለግ ብቻ አይደለም። ያ ሱስ ይዟቸው የሚመጣቸው የተለያዩ የሚያስከትላቸው ቀውሶች አሉ። አንዱ ሌላውን እያስከተለ የሚሄዳቸው አሉ። የቤተሰብ መበተን፣ የኢኮኖሚ መዛባት፣ የጤና ሁኔታዎች መታወክ በተለይ በሱሰኞች ዘንድ በስፋት የሚያጋጥማቸው ችግር ነው። ይህ የእነሱ ችግር ብቻ ሆኖ አይቀጥልም። እነሱን ለማከም የሚወጡ ጊዜዎች አሉ። እነሱን ለማከም የሚወጣ ወጪ አለ። በዛ ላይ ደግሞ ቤተሰብም ምናልባት የኢኮኖሚ መሪ ከሆኑ ላልተገባ ሁኔታ ይዳረጋልና ከፍሎ ለሱስና ለህመም ከመዳረግ በጤና ራስን መጠበቅ የነጻነት ውጤት ተደርጎ ይታሰባል። መጀመሪያ ላይ በነጻነት ነው፣ ነጻነትን ተጠቅመን የምናደርገው ነገር ነው። ከዛ በኋላ ግን ሙሉ በሙሉ ነጻነታችንን የሚያሳጣንና ለዛ ነገር ተገዥ እንድንሆን የሚያደርግ ነው። ቅድም ካነሳኋቸው ገፊ ምክንያቶች በተጨማሪ የጓደኛ ወይም ደግሞ የማህበረሰብ የአካባቢ ጫና ወይም ደግሞ ግፊት በራሱ ሰዎች ሱስ ውስጥ እንዲገቡ የሚያስገድድበት አጋጣሚ አለ። ከዛ ባለፈ ስራ ላይ በጣም ተጽዕኖ ፈጣሪ ወይም ደግሞ ጎበዝ ለመሆን ሲታሰብም አንዳንድ ጊዜ ሰዎች ሱስ የሚጠቀሙበት አጋጣሚ አለ። እነዚህ ሂደቶች ታዲያ መጀመሪያ ላይ በትክክልም የታሰበውን አላማ ሊያሳኩ ይችላሉ ይመስላል እንደዛ። ነገር ግን እየቆየ ሲሄድ አንደኛ የአእምሮን ጤና፣ ሁለተኛ ደግሞ አካላዊ ጤናንም ጭምር ያቃውሳል። ከዛ ባለፈ ከሰዎች ጋር የሚኖረውን ግንኙነት በማበላሸት እንዲሁም ደግሞ ቀድመን የጀመርነውን ወይም የገባንበትን በተለይ ስራችን እናሳካለን ያልንበትንም ጉዳይ ሙሉ በሙሉ ያስቀርና በስራችን ስኬታማ እንዳንሆን ወይም ደግሞ ወደኋላ እንድንቀር አንዳንዴም ሙሉ በሙሉ ከስራ አለም እንድንገለል የሚያደርግበትም አጋጣሚ ይፈጠራል። ታዲያ የዚህ መነሻው ሰዎች በነጻነት የሚመርጡት ወይም ደግሞ የሚያደርጉት ድርጊት ነው። አዎ፣ በራሳቸው ፍላጎት ነው። ማንም አስገዳጅነት አይኖረውም። ሰዎች ወደዚህ አይነት ሁኔታዎች ውስጥ ሲገቡ
በተለይ አምራች የሚባለውን የህብረተሰብ ክፍል ወይም ደግሞ ወጣቱን ነው ሱስ በስፋት የሚያጠቃውና እንደዚህ አይነት ሁኔታዎች ያንድን ሀገር ኢኮኖሚ ያንድን ሀገር ማህበረሰብ ከጤናማ ሁኔታ በጣም ወደ ተቃወሰ ሁኔታዎች ውስጥ ይከታል። ብዙ ጊዜ ወደ አሜሪካ አካባቢ እንግዲህ ዞምቢስ በሚል ተገቢ ላይሆን ይችላል ቃሉ የሚጠሩ ሰዎች አሉ፣ በስፋት ሱሰኞች ያሉበት ማለት ነው። በዚያ አካባቢ ያሉ ሰዎች በጣም ሱስ ከመጠቀማቸው የተነሳ ሲንቀሳቀሱ አንዳንድ ጊዜ በፊልሞች ላይ እንደምናየው ሌላ ፍጡር እስኪ መስሉ ድረስ አካላዊ ሁኔታቸው፣ ማህበራዊ መስተጋብራቸው፣ እንቅስቃሴያቸው ሁሉ በሱስ በጣም የተመላ በመሆኑ ህይወታቸውን የሰዎች እንቅስቃሴ እስካይመስል ድረስ የተቃወሱ ሁኔታዎች ውስጥ ሲገቡ እናያለንና ነገሮችን በጊዜ ማስተካከል ይቻላል። ሱስ የሚድን በሽታ ነው፣ አንድ ህመም ነው፣ ወይም እንደ ህመም ሊታከም የሚችል ጉዳይ ነው፣ መዳን የሚቻል ነገር ነው። ለዚህ ደግሞ የሱስ ማገገሚያ ማዕከላት ትልቅ ሚና አላቸው። አዎ፣ ማገገሚያ ማዕከላቱ በተለይ የተለያዩ በመሰል ችግር ውስጥ ያሉ ወጣቶች ከችግራቸው እንዲያገግሙና ወደ ማህበረሰቡ እንዲቀላቀሉ የማድረግ ትልቅ ሚናንም ይጫወታሉ። በነገራችን ላይ ውሳኔ የሚጠይቅ ጉዳይ ነው። ሱስ ማገገም ይቻላል፣ መዳን ይቻላል፣ ሙሉ በሙሉ ከዛ ነገር ውስጥ መውጣት ይቻላል። ነገር ግን ልክ ስንገባ ነጻነታችንን ተጠቅመን ወስነን እንደገባ ነው ሁሉ አልፈልገውም፣ ይሄ ነገር እንዲቆጣጠረኝ አልፈልግም በሚል አልፈልገውም በሚለው ስሜት ውስጥ በመሆን ማገገም ይቻላል ማለት ነው። የውሳኔ ጉዳይ ነው። ባለቤቶቹ ወይም ደግሞ ተጠቂዎቹ መወሰን ካልቻሉ ማገገም የሚለው ነገር አንዳንዴ አዳጋች ሲሆን እናስተውላለን። እና እንግዲህ ከዚህ ጋር ተያይዞ በተለይ በማገገሚያ ማዕከላት ውስጥ ገብተው ማገገም እየቻሉ ደግሞ በርካታ ወጣቶች አሉ። ማገገም ብቻ ሳይሆን የራሳቸውን ችግር ስለሚያውቁት ለሌሎች ሰዎች የደረሱ ሌሎች ሰዎች ከእንደዚህ አይነት ችግር እንዲወጡና እንዲያገግሙ ማድረግ የቻሉ በርካታ ወጣቶች አሉ። ብዙ ትልልቅ ስራዎችን የሰሩ ማለት ነው። ባልደረባችን መሀሪ አለሙ የተወሰኑትን አነጋግሯል። በትክክል የመሀሪ አለሙን ዘገባ ተከታትለን እንመለስና ከእንግዳችን ጋር ቆይታ እናደርጋለን። ከአብዛኛው የህብረተሰብ ክፍል ውስጥ በሱስ ተጋላጭ ሆነው ወጣቱ ክፍል እንደሆነ ይነገራል። ባቻ ጓደኛ ግፊት አሊያም በሌላ ምክንያት ወጣቶች ወደ ሱስ የሚገቡ ሲሆን ከኢቲቪ ጋር ቆይታ ያደረገውና በሱስ ማገገሚያ ማዕከል ውስጥ የሚገኘው ወጣት ግን አራዳ ወይም ዘመናዊ ለመባል ወደ ሱስ መግባቱን ይናገራል። ያው ወደ ሱስ ልገባ የቻልኩበት ምክንያት ምንም አይደለም፣ አራዳ ለመባል ነበር። ወደ ሳምንት እየጨመረ መጣ። ለማንበብ ምናምን ብለን መጠቀም ጀመርን። ከዛ ቀጠልኩበት እዛው ሆኜ ዩኒቨርሲቲ። ከዛ በ2007 ግራጁዌት ማድረግ እያለብኝ አንድ አመት ላግ አደረግኩኝ። በምን ምክንያት? በሱስ። ሌላው በድምፅ ብቻ ሀሳቡን ማስተላለፍ የፈለገው ወጣት ደግሞ ሱስ ለተለያየ ጉዳት እንደዳረገው ይገልጻል። ከዚህ በፊት የነበረውን ጤናማ የነበረን የቤተሰብ ግንኙነት እንዲታወቅ ያደርጋል። የመተማመኑን ጉዳይ ያሳጣል። ማሳለፍ ያለብህን ጊዜ ከቤተሰብ ጋር እንዳታሳልፍ ያደርጋል። በአብዛኛው በወጣቶች ከሚዘወተሩ ሲጋራና ጫት ባለፈ አሁን በመድኃኒት ቤት የሚሸጡ መድኃኒቶች እየተለመዱ መሆናቸውን የሚገልጹት ወጣቶቹ ለዚህም ካለ ሐኪም ትዕዛዝ የሚሸጡ የመድኃኒት ባለሙያዎችን ይወቅሳሉ። ፋርማሲ ላይ አንዳንዴ አዲክቲቭ የሆኑ ድረጎች አሉ። ብዙ ጊዜ ያችን ድረግ ስጠኝ ያችን መድኃኒት ብለው ፕሪስክሪፕሽን ፔፐር ሳይዙ የሚሄዱ እንትኖች አሉ። ራስ ምታት ምናምን ትኩሳት ሲያስቸግራቸው ቶሎ ብለው ትራማዶል ሲወስዱ ያንን ፔን ሪሊፍ ያደርጋል። ግን ፔኑን ብቻ አይደለም ሪሊፍ የሚያደርገው አዲክቲቭ ነው። ፋርማሲዎችም ያለ ፕሪስክሪፕሽን መሸጥ የለባቸውም ብዬ አስባለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ስፔሻሊስትና መምህር የሆኑት ዶክተር ቢንያም ታያልቁ ሱስ ውስጥ የሚገኙ ሰዎች ያሰቡትንና ያቀዱትን መስራት እንደማይችሉ ይናገራሉ። ሱስ ብዙውን ጊዜ ሰውነት ተነቃክቶ ወይም ደግሞ ሞቲቬሽን ኖሮት ሰው ማድረግ ያለበትን ነገር እለታዊ ድርጊቱን እንዳያደርግ ያደርጉታል። ስለዚህ በአብዛኛው ሱሱን የሚጠቀሙ ሰዎች ከእለት እለት ተግባራቸው ይደናቀፋሉ። ይህም ማለት ከስራቸው፣ ከትምህርታቸው፣ ቤተሰብ አስተዳዳሪ ከሆኑ ቤተሰብ ከማስተዳደር፣ ልጅ የሚያሳድጉ ከሆኑ ልጅን ከማሳደግ፣ በተለያየ መንግስትም ሆነ በግል መስሪያ ቤት የሚሰሩ ሰዎች ደግሞ እነዛን ሱሶች ሲጠቀሙ ብዙ ጊዜ ስለሚያጠፉ እንደዚህ ይህን የመሳሰሉ ማህበራዊ ጉዳቶች አሉት። በሱስ ህይወት ውስጥ የሚገኙ ወጣቶችን ትኩረት መስጠትና በማገገሚያ ማዕከል ገብተው ህይወታቸውን እንዲቀይሩ ማድረግ ያልተለመደ እንደሆነ ወጣቶቹ ይገልጻሉ። ሱስ እንደ አንድ በሽታ ታይቶ ማገገሚያ ማዕከል ገብቶ ራሱን ለውጦ ድኖ እንደሚወጣ አይታሰብም። ይህንን
ከኔም ጨምሮ ነው የሚያስከትለው ነገር ማቆ ቢሆንም ግን እንደ በሽታ በተቋም ደረጃ ትሪት ተደርጎ መውጣት እንደሚቻል አላቅም ነበር። መጀመሪያ ያገኘሁት ነገር ምንድነው እንዳ ይሄ ጉንፋን ምን እንደምንለው እንደዛ ባናቀለው እንዳንድ በሽታ እንዳየው አድርጎኛል። እዚህ ታካሚ የሚባል በቀን ሁሌም ሰውነቱን ይታጠባል። ንጹህን ጽድት ያለንን ማለት ነው። ስለዚህ ያቆሸሸው ለካማንነታችን ሱስ ነው። ለካኛ በጣም እናምራለን። የድሮ ፎቶዬን ብታዩት የሚገርም ነው። ወደዛ አቋሜ ደግሞ ማልመለስበት ምንም አይነት ምክንያት የለም። የነገዋ ኢትዮጵያ ተስፋና ሀገር ተረካቢ የሆኑትን ወጣቶች ከመሰል ሱስ ለመታደግ የስብዕና መገንቢያ ማዕከላትን ማስፋፋትና ካልባሌ ቦታዎች መታደግ እንደሚያስፈልግ ይመከራል። በዚሁ ጉዳይ ላይ ተጨማሪ ማብራሪያዎች እንዲሰጡን በአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር አቶ ገልገሎ ኦልጅራን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እጅግ አድርገን እናመሰግናለን። እኔም አመሰግናለሁ። መልካም እያነሳን ያለ ነው ከሱስ ጋር የተገናኙ ጉዳዮችን ነውና ሱስን ስናነሳ ደግሞ አንዳንድ ጊዜ በመድኃኒት መልክም የሚወሰዱ እንዳሉ መረጃዎች ያሳያሉ እና ከዚህ አንጻር በተለይ ከሐኪም ትዕዛዝ ውጪ ሰዎች አንዳንድ ጊዜ ጤናቸውን ሊያቃውሱ የሚችሉ በመድኃኒት መልክም ይሁን በሌሎች አማራጮች ሱስ ውስጥ እንዲገቡ የሚያደርጉ ነገሮችን ሲጠቀሙ ይስተዋላል። ይሄ እንደው ከጤና አንጻር ምን ያህል ጉዳት ሊያደርስ ይችላል? እንደምታውቀው እናንተም እንዳላችሁት ለአንድ ነገር ጥገኛ መሆን በተለየ መንገድ ሰውን ይጎዳል። ምን ማለት ነው? በአካላዊ እና ስነ ልቦናዊ ለአንድ ነገር ጥገኛ መሆን በተለየ መንገድ ኢኮኖሚካሊም ፖለቲካሊም ሶሻሊም ጉዳት ያመጣል። ስለዚህ አብዛኛው ትውልድ በአንድ ነገር በየትኛው ነገር ጥገኛ መሆን አስፈላጊ አይደለም ማለት ነው። ስለዚህ በተለየ መንገድ የትኛው ነገር ላይ ጥገኛ አለመሆን ራስ መጠበቅ አስፈላጊ ነው ብየንም ገምቶ ማለት ነው ማስበው። ስለዚህ አሁን በአዲስ አበባ ምግብና መድኃኒት ባለስልጣን እኛ ቁጥጥር እናደርጋለን። አሁን አንዳንድ መድኃኒቶች ኮንትሮልድ የሆኑ መድኃኒቶች ብዙ ሰዎች ይወስዳሉ ማለት በፕሪስክሪፕሽን መሸጥ ያለበትን መድኃኒት እንደዚሁ በድብቅ ደውም ደግሞ ያለ መድኃኒት ያለ ፕሪስክሪፕሽን የሚወስዱ አሉ። እነዚህ በተለይ አሁን ትራማዶል ብንወስድ ትራማዶል ኮንትሮልድ ሰብስታንስስ ነው እና ናርኮቲክ ነው እና ዝም ብሎ አይወሰድም። በሐኪም ትዕዛዝ ብቻ ነው የሚወሰደው። እሱ ብቻም አይደለም የሚታዘዝበት ፕሪስክሪፕሽን ወረቀቱ ራሱ የተለየ ነው። በተለየ ሁኔታ ነው የሚታዘዘው ማለት ነው። ነገር ግን አንዳንድ ባለሙያዎች ከሙያዊ ህግ ውጪ ወጥቶ ዝም ብሎ የሚሸጡበት ሁኔታ ይኖራል። ይሄ ደግሞ አንዳንድ ተማሪዎችም ሊሆኑ ይችላሉ ሌላ ማህበረሰብ ገዝቶ ይጠቀማሉ ማለት ነው። ይሄ የራሱ ጉዳት ያመጣል። ስለዚህ ከዚህ ጋር ታይዞ ሌሎችም ሊኖሩ ይችላሉ። እንትን በመውሰድ እንችላለን፣ ጫት ልንወስድ እንችላለን። ዞሮ ዞሮ ለአንድ ነገር ጥገኛ መሆን በተለያየ መንገድ ይጎዳል። ስለዚህ ጥገኛ ለመሆን አስፈላጊ ነው ብዬ ነው። ይህንን ካለን በተለይ እንግዲህ መድኃኒቶች የትኛውም አይነት መድኃኒት በሕክምና ባለሙያዎች መወሰድ መቻል እንዳለበት ይገለጻል። ና በተለይ ለሱስ አጋላጭ የሚሆኑ ወይም ደግሞ ልክ እንደ ሱስ ሊሆኑ የሚችሉ የመድኃኒት አይነት ሁኔታዎችን አንዳንድ ጊዜ ሰዎች በብዛት እንደሚወስዱት በተለያዩ ማህበራዊ ገጾች ሲንሸራሸሩ ይስተዋላል። ይህንን ጉዳይ ላይ እናንተ ጥብቅ ቁጥጥርና ክትትል እያደረጋችሁ ነው? ማገገሚያ ማዕከላቱንስ በስፋት እንዲጠናከሩ ምን እየሰራችሁ? ጥሩ ይታወቃል። ያው እነዚህ የእኛ በጤና ሶስት ምሰሶዎች አሉ። እነዚህ ሰርቪስ ሰጪዎች አሉ ወይም ደግሞ አገልግሎት የሚሰጡ አሉ፣ አገልግሎት ተቀባይ አሉ፣ አገልግሎትን የሚቆጣጠር አካል አለ። እኛ አገልግሎትን የሚቆጣጠር ሰርቪስ ሰጪውና ተቀባዩ መሀል ያለውን ጨዋታ የሚቆጣጠር ግብይት የሚቆጣጠር ማለት ነው፣ የእኛ ተቋም ማለት ነው። ስለዚህ ይሄ ተቋም ከላይ ከፌዴራል ጀምሮ እስከ ክልል እስከ ወረዳ ድረስ ስትራክቸርድ በሆነ መንገድ ኦርጋናይዝድ ሆኗል ማለት ነው። ምን ማለት ፈልጌ ነው? አሁን እነዚህ በተለይ አዲክሽን ወይም ደግሞ ሱስ የምንለው የሚያመጡ መድኃኒቶች ስፔሻል ጥበቃ የሚያስፈልጋቸው መድኃኒቶች ከ
ከፌደራል ጀምሮ ከሀገር ውስጥ እስከሚገባ ጀምሮ ፍቃዳቸው ከውጭ ወደ ሀገር ውስጥ እስኪገቡ ጭምር ፍቃዳቸው የተለየ ነው። ትራንስፖርቴሽን ሲስተሙም የተለየ ነው። እንትኑ ኮንትሮል መካኒዝሙም የተለየ ነው። ምን ማለት ነው? አሁንኛ እንደ አዲስ አበባ የአዲስ አበባ ምግብ መድኃኒት ባለስልጣን የራሱ ማዕከላዊ አለ። ከዛ ቅርንጫፍ ጽህፈት ቤቶች በሰብሲቲ ወይም ደግሞ ክፍለ ከተማ አለ። እንደዛው ኦርጋናይዝድ ነው በዚህ መንገድ ማለት ነው። ስለዚህ አሁን እነዚህ እሱ ሳምጪ ወይም ደግሞ ኮንትሮልድ የሆኑ መድኃኒቶች ከአስመጪዎች ወደ ሆልሴለር፣ ሆልሴለሩ ደግሞ ወደ ዲስፔንሲንግ ሲሄድ መድኃኒቱ በራሱ እንትን አለ፣ ቼን ሲስተም አለ፣ እንዴት ወደ ታች እንደሚወርድ ማለት ነው። ስለዚህ ከወረደ በኋላ ደግሞ እንዴት ነው መቀመጥ አለበት ተብሎ ደግሞ ኮንትሮል እናረጋለን። አሁን እነዚህ መድኃኒቶች በተለይ ናርኮቲክ እና ሳይኮትሮፒክ መድኃኒቶች ወይም ደግሞ ኤንፒኤስ መድኃኒቶች የምንለው እነዚህ ሱስ የሚያመጡ ወይም ደግሞ ሰውን የሚጎዱ መድኃኒቶች፣ ስፔሻል ጥበቃ የሚያስፈልጉ መድኃኒቶች አቀማመጣቸው ይለያል። እነዚህ በፍቃድ ያወጣ ባለሙያ በተለየ ወይም ደግሞ ቁልፍ ያለው ሎከር ውስጥ ተቆልፎ ይቀመጣል። ፕሪስክሪፕሽኑም መዝገብ አያያዙም መድኃኒቱም ሁሉ በሙሉ የተለየ ነው። ከሌሎች መድኃኒቶች ተለይቶ ነው የሚቀመጠው። ፕሪስክሪፕሽኑ የተለየ ነው። እነዚህ መድኃኒቶች የሚያዙ የህክምና እንትንም ይለያል። ለምሳሌ አሁን እነዚህ ናርኮቲክ እና ሳይኮትሮፒክ ማንኛውም ሰው ተነስቶ ማዝ አይችልም። ሆስፒታሎች፣ ስፔሻሊቲ ሴንተሮች፣ ሄልዝ ሴንተሮች፣ ስፔሻሊቲ ክሊኒኮች፣ ሚዲየም ክሊኒክ፣ ፕራይመሪ ክሊኒክ የሚባሉ የስትራክቸሮች አሉ፣ የህክምና ስትራክቸር ማለት ነው። እነዚህ ማን ምን ያዛል የሚለው ነው። ግን ዞሮ ዞሮ ይሄ መድኃኒት ጉዳት የሚያመጣ እና ስፔሻል ጥበቃ የሚያስፈልገው ነገሮች በትክክል ጥበቃ እየተደረገ ነው ወይ የሚለው ጥያቄ አንድ ነገር ነው። አሁን ይሄ ሬጉላቶሪ ቦዲ የተቆጣጣሪ አካል ብቻውን ያው እኛ በእንትኑ በስትራክቸሩ መንገድ ያው ቁጥጥር በየጊዜው እየተደረገ ነው። ግን ብቻው ይሄ ሬጉላቶሪ ቦዲ ወይም ደግሞ ተቆጣጣሪ አካል እነዚህ መድኃኒቶች ከህገ ወጥነት መቆጣጠር ይችላል የሚለው አስቸጋሪ ሊሆን ይችላል። ስለዚህ አሁን እኛ እንደ አዲስ አበባ ከተማ መስተዳደር የኢትዮጵያ ምግብ መድኃኒት ባለስልጣን ጋር በቅንጅት እየሰራ ነው። አሁን ቅርብ ጊዜ 2 ሳምንት ባልሞላ ውስጥ የክፍለ ከተማ ባለሙያዎች፣ የማዕከል ባለሙያዎች እና የአዲስ አበባ የኢትዮጵያ ምግብ መድኃኒት ባለስልጣን ባለሙያዎች በማቀናጀት እነዚህ ሱስ አምጪ መድኃኒቶች፣ ስፔሻል ጥበቃ የሚያስፈልጉ መድኃኒቶች እንዴት ነው የገቡ አገር ውስጥ ማን ነው አስገቢ፣ ፍቃድ አለ ወይ፣ ሲያስገባስ እንዴት ነው፣ ሆልሴለሩ ለሆልሴለሩ እንዴት ሰጠ፣ ሆልሴለሩ ደግሞ ለማን ሰጠ፣ እነዛ ደግሞ ወዴት ሄደ፣ ወደ ዲስፔንሲንግ ሲሄድ ደግሞ በትክክል ዲስፔንስ እየተደረገ ነው ወይስ በህገ ወጥ እየሄደ ነው ወይስ፣ ወይም ደግሞ በህገ ወጥ መድኃኒቶች የገቡ ይህን ከዚህ ጋር ተያይዞ በሌላ መንገድ የገቡ ሳለ ወይ ተብሎ አሰሳ አድርገናል። በቅርብ ጊዜ እንትኑ ሪሰርች መልክ ነው የተሰራ፣ በቅርብ ጊዜ ይፋ ይደረጋል ማለት ነው። ስለዚህ በቅንጅት እየሰራን ነው ማለት ነው። በሌላ በኩል ደግሞ እነዚህ ስቴክሆልደሮች የሚባሉ አሉ። በቅንጅታዊ ትስስር ፈጥረን የምንሰራ ደንቦች፣ ፖሊሶች፣ ንግድና ኢንዱስትሪ፣ እኛ በቅንጅት የሚሰራ ስራ አለ። ለምሳሌ አሁን አንዳንድ ጊዜ ከተቋም ውጭም መድኃኒቶች ሊገኙ ይችላሉ፣ የሆነ እንትን ውስጥ ተከማችቶ ሊገኙ ይችላሉ። እነዚህ ፖሊሶችና ደንቦች እዚህ ዙሪያ በጣም ከነሱ ጋር ሆነ ብዙ ቦታ አንዳንድ ነገሮች እያገኘን ነው። ስለዚህ እነዚህን አቀናጅተን ለእነዚህ ደግሞ አሁን እነዚህም ፕሮግራም እቅድ ይዘናል። ምናልባት እናንተ ልትጋበዙ ስለምችሉ እንደ ግንዛቤ ሰጥተን ከዚህ የተሻለ እስከታች ስትሮንግ በሆነ እስከ ወረዳ ድረስ እስከ ጎጥ ድረስ እንዴት አሰሳ ማድረግ ይቻላል፣ እንዴት መያዝ ይቻላል የሚለውን ነገር እየሰራንበት ነው። ቅድም ይዘናል። እንዛም በተደራጀ መልክ ስራው እንዲሰራ የሙከራ እየተደረገ ነው ማለት ነው። የማገገሚያ ማዕከላቱ ማጠናከርስ? እሱም እንደተባለው ባዘዊ እነዚህ እኛ አሁን ይህን ከተደረገ አሁን እነዚህ ሰዎች በዚህም የተጎዱም ጭምር
ሰዎች ሊኖሩ ይችላሉ። ስለዚህ አሁን በአወረንስ ጭምር እኛ ምንድነው ቢቻል እንትን ሰው ወደዚህ ሳይገባ ይሄን መድኃኒት ሳይወስድ ሳይጎዳ መጠበቅ ነው። እነዚህን ለዚህ ደግሞ በተለያየ መንገድ አንደኛ እኛ ተቆጣጣሪ አካል ስለሆነ እንቆጣጣራለን፣ ሁለተኛ ደግሞ አወረንስ ወይም ደግሞ የግንዛቤ ማስጨበጫ ስራ እንሰራለን። ከዛ አለፈ እነዚህ ውስጥ የወደቁ የሚመለከታቸው አካላቶች ጋር ሆነን እንዴት እነዚህን ሰዎች ከዚህ መውጣት እንደሚችሉ እንዴት ሪከቨር ማድረግ እንደሚችሉ የማይገዛሚውን በተለያየ መንገድ ከነሱ ጋር የመስራት እንትን ይያረግነ ነው ማለት ጥረት እናረጋለን። ወደፊት ማጠናከር እንሰራለን። ከዚህ ጋር ተያይዞ ምናልባት ቁጥጥር ታደርጋላችሁ፣ ከዛ ውስጥ ደግሞ ድጋፍ እንደምታደርጉም ያነሱልን ነበርና ሌላው የሚቀረው ግንዛቤ ማስጨበጥ ላይ ነው። ቀደም ሲል በተከታተል ነው ዘገባም በሌሎች አጋጣሚዎችም ሱስን ለመጀመር ደፋር የሚሆኑት ብዙ ጊዜ ወጣቶች ናቸው እና አንዳንድ ጊዜ በጣም ቅጽበታዊ የሆኑ ስሜቶችን ለማለፍም ጭምር ፋርማሲ ሄዶ መድኃኒቶችን የመውሰድ ልምድን ሳያውቁት ያዳብራሉ። ያ ደግሞ ወደ ሱስ ያድጋል በጊዜ ሂደት እና ከዚህ አንጻር ግንዛቤ ማስጨበጥ ስራዎች ላይስ ምን አይነት እንቅስቃሴዎች አሉ? በጣም ጥሩ። ከእንትን ልጀምርላችሁ ከትራማዶል። አሁን ትራማዶል በተለያየ መንገድ ተማሪዎች ከፋርማሲ ከመድኃኒት ስርቻሮ ይገዛሉ። ግን ትራማዶል በተለይ ከ12 ዓመት በታች የሆኑ አይፈቀድ፣ ጎጂ ነው ማለት ነው። ለጊዜው ምን ያደርጋል? በሎው ዶዝ በዶዙ ዝቅተኛ በሆነ ልክ ከወሰዱ የጭንቀትን ምናምን ሊቀንስ ይችላል። ግን ትንሽ ከፍ እያለ አሁን ያኛውን በየጊዜው እያደገ ሲሆን ምንድነው አዲክት ይሆናል። ከዛ ደግሞ አቢዩዝ ይሆናል። ከዛ ሚስዩዝ ይሆንና ሰውየው ልጆቹን እስከሚገላቸው ሊደርስ ይችላል። አሁን ቅድም ባልኩት ላይ ቅድም አሳሳ ያደረግ ነው አንዱ ሪሰርች የሰራ ነው ትምህርት ቤት ጭምር ነው። አሁን እነዚህ መድኃኒት ለማግኘት አሁን ቀጥታኛ ወደ ቁጥጥሩ ወደ መድኃኒት ችርቻሮ ድርጅት ሆልሴለሮች አስመጪዎች ጋር በተደራጀ መልኩ ሲነት በቅንጅት ምናገኘው ብዙ እንትኖች ላይኖሩ ይችላሉ። ህገወጦች ግን የት ነው የሚገኘው? እስቲ ማህበረሰቡ ጋር ምን አለ? ባለፈው የሰራ ነው ማለት ትምህርት ቤቶች ለምሳሌ አሁን እነዚህ መድኃኒቶች የት አካባቢ ነው በብዛት ልሰራጭ የሚችለው? ለምሳሌ ቦሌ አካባቢ። ለምን? ያው አገሪቷ ያው ወደ ውጭ ወደ ውስጥ የሚገቡ ነገሮች ስላሉ እዛ አካባቢ፣ መርካቶ አካባቢ፣ ወደ አዲስ ከተማ፣ ሌሎች አካባቢ ወደ መሀል አገር እንደዛ ተመርጦ እንዝም ደግሞ የትኛው ፋርማሲ አካባቢ በሚል ከዛ እዛ አካባቢ ትምህርት ቤቶች ላይ እዛ አሰሳ አድርገናል። ስለዚህ አሁን ምንድነው ጭምር ኢቭን የተቋማቶች እንጠራለን እኛ በየአመቱ ወይ ሁለት ጊዜ ሶስት ጊዜ እንጠራቸዋለን፣ ግንዛቤ እንሰጣለን። እነዚህ መድኃኒቶች ስፔሻል ኬስ ስፔሻል ኬር የሚያስፈልጉ መድኃኒቶች ዝም ብሎ መሸጥ የሌለበት ስለሆነ ጥንቃቄ እንዲያደርጉ ማለት አንድ። ሁለተኛ 8864 ማንኛው ህገወጥ ስራ የሚሰሩ ስራዎች ማህበረሰቡ ወደኛ ነጻ የስልክ ጥሪ ነው ወደኛ ሪፖርት እንዲያደርጉ። ሌላኛው እኛ በተለያየ ቴሌግራም፣ ፌስቡክ ከፍተን በዚህ ዙሪያ በተለያየ መንገድ የእኛ ተቋም ወይም ደግሞ መስሪያ ቤት ራእዩ ተልእኮ አላማው ለዚህ ጉዳይ ከዚህ ጋር ተያይዞ ግንዛቤ እያስተላለፍን ነው ማለት ነው። በሌላም በተለያየ ሚዲያዎችም በተለይ አዲስ ሚዲያን ተጠቅመን ብዙ ግንዛቤ ማስጨበጫ ስራ እየሰራን ነው። ከዚህ የተሻለ አሁን ይሄ በቂ ነው ወይ ተብሎ ከተጠየቀ በቂ አይደለም፣ በቅንጅት ከሚመለከታቸው አካል ጋር ተቀናጅተን ከዚህ በላይ መስራት እንዳለብን ግን ይሰማናል ማለት ነው። እጅግ አድርገን ነው የምናመሰግነው። በአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የጤና ተቋማትና ባለሙያዎች ቁጥጥር ዳይሬክተር አቶ ገልገሎ ኦልጅራ እዚህ ስቱዲዮችን ድረስ ተገኝተው ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ጤናማ ቀን ይሆንልዎት። ያማረ ቀን ነው።
የተከፈለልን ዋጋ እጅግ ታላቅ ነው። እኛን ተክቶ ለኃጢአታችንና ለበደላችን እሱ ሞተ። በምንጓዝበት የህይወት ጎዳና ሁሉ ከከፍታው መውጣት ባልታሰበ አጋጣሚ ወደ ዝቅታው መውረድ ይገጥመናል። ከዝቅታው ሊያወጣን የሚችል አስተማማኝ አጋር ግን ሁሌም ቢሆን ያስፈልገናል። በዘመን ጅረት ውስጥ አልፈን ዛሬም ድረስ ዘመኑን የዋጀ ዋስትና በመስጠት በችግሮ ልንደርስሎ ሁሌም ቢሆን የክንዶትን ያህል ቅርብ ሆነን በዓሉን በቤተሰብ መካከል ሆነው ከቁጥር ሳይጎሉ በሰላምና በፍቅር በማሳለፎ ታላቅ ደስታ ይሰማናል። ለመላው የክርስትና እምነት ተከታዮች የትንሣኤ በዓል የፍቅር፣ የሰላም፣ የይቅርታና የመረዳዳት በዓል ይሁንላችሁ። መልካም የትንሣኤ በዓል። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። እምነትን መሠረት አድርጎ በባህላችን ውብለዛ አውደ ዓመትን ጠረናለሁ። ደስታችንን የሚያበዛ ስሜታችንን የሚያወዛ አደረሳችሁ። ዘመዶ ዳጅ ተሰባስቡ፣ በፍቅርና ደግነት ተቀራርቡ። ባሉ በደስታ ይፈካል፣ አብሮነታችን ይደምቃል። አንጋፋው ተቋማችን፣ የማንነት ቀለማችን ኢትዮ ቴሌኮም። እስከ 30 ፎቅ የገዘፉ እስከ 4 መኝታ ቤት የሰፉ አፓርትመንቶችን ከአያት በአሉን ምክንያት በማድረግ እስከ ግንቦት 15 የሚቆይ እስከ 30% የሚደርስ ልዩ ቅናሽ በ60/40 ረጅም ጊዜ አከፋፈል በኢትዮጵያ ብር ብቻ ይዋሉ። ለበለጠ መረጃ በ0979606060 ይደውሉልን ወይም የሽያጭ ቢሮዎቻችንን ይጎብኙ። ግዙፉን ይመኙና ግዙፉን ያገኙ። መልካም የትንሣኤ በዓል። አያት ዞሮ መግቢያዬ። በሰሞነ በዓል ለዛውም በፋሲካ እንደ ፀሐይ ትንሣኤ ሕይወታችን እንዲፈካ ሁሉም እንዳቅሙ ለበዓል ማድመቂያ ቤተሰብ ከያለበት እየተሰበሰበ ከያለበት እየተሳሰበ ብሩህ ቀን ብሩህ አውዳመት ማሳመሪያ የሚበረከትበት በሌሎች ደስታ ውስጥ የኛን ሐሴት የምናገኝበት መልካምነት በፍቅር ደምቆ የሚናኝበት በፍቅር ዋጋ በትህትና በቀና መንፈስ በአዲስ ምዕራፍ እንኳን ለብርሃነ ትንሣኤው በሰላም አደረሶ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ መልካም በዓል። ማክሰኞ ማለዳ ላይ ጤና ይስጥልን ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ክብራን ተመልካቾቻችን አብራችሁን ስላላችሁ እጅግ ደስ ይለናል። ኢትዮ ቴሌኮም የጤና ይስጥልን ኢትዮጵያ አጋር ነው እና መሰግናለን። ቆይታችን አሁንም ይቀጥላል። እስከ 2 ሰዓት ከ30 ድረስ መረጃዎቻችንን እያጋራናችሁ ነው የምንዘልቀው። በመጀመሪያው ምዕራፍ ቆይታችን ከያዝናቸው ጉዳዮች ውስጥ አንዱ ኢኮሜርስ ነው። የዛሬው ኢኮሜርስ ዘገባችን ደግሞ ወደ ሶማሌ ክልል ነው የሚወስደን። አሁን እንግዲህ ወደ ሶማሌ ክልል የምናመራው በመንግስት እየተሰሩ ያሉ በተለይም በጠቅላይ ሚኒስትር አብይ አህመድ አነሳሽነት እየተሰሩ ያሉ ለሀገሪቱ ኢኮኖሚ በጅ ያሉ የተባሉ የተለያዩ የቱሪዝም ስራ ቱሪዝሙን ሊያነቃቁ ኢኮኖሚውን ከፍ ሊያደርጉ ይችላሉ ተብሎ የሚታሰቡ ፕሮጀክቶች አሉና ወደ ገበታ ለሀገር ፕሮጀክት አንዱ መዳረሻው ወይም ገበታ ለትውልድ ፕሮጀክት አንዱ መዳረሻው ወደ ሶማሌ ክልል አቅንቶ ወደዚያ ነውና
በዛ የተሰራ ስላለው ጉዳይ ነው የምናነሳው። አዎ፣ በተለይ ኢንቨስትመንቱን ያነቃቃ ስለመሆኑም ተገልጿል። በክልሉ ያለው ሰላም አሁን ላይ ጥሩ የሚባል ነውና ይሄ ሰላም ደግሞ በክልሉ ውስጥ የኢንቨስትመንት እንቅስቃሴዎችም ጥሩ ላይ እንዲሆኑ ማስቻሉ ነው እየተገለጸ የሚገኘው። እዚያ ነው ይሄን ጉዳይ የዘገበው። ጥበቡ ይርዳው ደግሞ እንደሚከተለው ያቀርበዋል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ባለፉት ዓመታት በክልሉ የተፈጠረው ዘላቂ ሰላም ህዝቡን ተጠቃሚ እያደረገው መሆኑን ተናግረዋል። በተለይም በግብርና ኢንዱስትሪና አገልግሎት ዘርፎች ከፍተኛ ኢንቨስትመንት በመሳብ በኩል አዲስ ምዕራፍ መከፈቱን ጠቅሰዋል። የምግብ ሰብሎችን በሀገር ውስጥ ምርት በመተካትና ለውጭ ገበያ በማቅረብ ሀገራዊ የውጭ ምንዛሬ ግኝትን ለማሳደግ ጥረት እየተደረገ እንደሚገኝም አንስተዋል። በመስኖም፣ በዝናብም፣ በከርሰ ምድር ውሃም የተቻለን ለመስራት አቅጣጫ ተቀምጦ የተሰራበት ይገኛል። ከዚህ ውስጥ አንዱ የሩዝ ምርት ለምሳሌ አሁን የተጀመረው ጎዴ አካባቢ በ3000 ካሬ ሜትር የሩዝ ምርት ጅማሮ አበረታች የሆነ ብዬ አስባለሁ። ይህ እንግዲህ በቀጣይ ዓመታት እስከ 3000 ሳይታጠር እስከ 20000 እስከ 30000 ሄክታር በሩዝ ምርት የሚሸፈን ከሆነ በከፍተኛ ደረጃ ከውጭ የምናስመጣውን የሩዝ ምርት በመቀነስ ያንን ሩዝ ምርት ደግሞ በአገር ውስጥ ፕሮሰስ በማድረግ በምግብ ራስን ከመቻል አልፎ የውጭ ምንዛሪያችንን ለማሳደግና ሴቭ ለማድረግ ይጠቅመናል። በክልሉ የቱሪዝም ዘርፉ እንቅስቃሴ ደካማ እንደነበር ያስታወሱት ርዕሰ መስተዳድሩ አሁን ላይ ዘርፉን ለማጎልበት የሚያስችሉ እንቅስቃሴዎች እየተደረጉ ነው ብለዋል። በተለይም በጠቅላይ ሚኒስትር አብይ አህመድ የተጀመረው የገበታ ለትውልድ ፕሮጀክት ለዘርፉ መነቃቃት የላቀ አስተዋጽኦ እያበረከተ መሆኑን ጠቅሰዋል። በቱሪዝም ሴክተር እንቅስቃሴዎች አልነበሩ። ነገር ግን አሁን እያየን ያለነው የተሰሩ ያሉ ስራዎች ያን የሚቀይሩ ይመስላል። ለምሳሌ በሸቤሌ በጠቅላይ ሚኒስትሩ ኢኒሽቲቭ የገበታ ለሀገር ገበታ ለትውልድ ፕሮግራም እየተሰራ ያለው ሪዞርት ስራ ሲጀምር በከፍተኛ ደረጃ በክልል ውስጥ ያለውን የቱሪዝም አቅም ያሳድጋል የሚል እምነት አለን። ሌሎች ተመሳሳይ ስራዎችን በባለሀብቶች እየተሰሩ ይገኛሉ። በጎዴ አካባቢ፣ በቀብዳር አካባቢ መሰረተ ልማቶችን በተለይ አገልግሎት ዘርፉን በማዘመን ቱሪስት ለማሳብ ጥረት የተደረጉ ይገኛሉ። ያን ያህል የሚያመረቃ ስራ እስካሁን አለ ለማለት አልችልም፣ ግን ጥሩ ጅማሩ አለ። የመንገድ ውሃና የኃይል መሰረተ ልማት ችግሮች በዘላቂነት ሲፈቱ የክልሉን እምቅ አቅሞች ለሀገራዊ ልማት ለመዋል የሚያስችል እድል እንደሚፈጠርም ገልጿል። የኢንዱስትሪ ምርታችንን ለማጓጓዝ ከሚያስፈልገው ጊዜና ኮስት አንጻር ተመራጭ ነው። ስለዚህ ያለው ተስፋ በጣም ጥሩ ነው። አንዳንድ ከመሰረተ ልማት ጋር የተያያዙ ተግዳራቶች የተፈቱ ቢሄዱ የበለጠ ኢንቨስትመንትን ያበረታተዋል ብለን እናስባለን። ለምሳሌ ከመብራት ጋር የተያያዙ፣ ከመንገድ ጋር የተያያዙ፣ ከውሃ አቅርቦት ጋር የተያያዙ ያሉ አንዳንድ ቦትልነክስ ወይም ተግዳራቶች አሉ። እነዛ ላይ ጠንከር ያለ ስራዎች በተጓዳኝ ሲሰራ ከፖለቲካ ቁርጠኝነት ባለፈ ምቹ ኢንቫይሮንመንትን ምቹ አስቻይ ሁኔታ ለመፍጠርም ያስችለናል። ኢንዱስትሪንም በተግባር ማሳደግ የኢንዱስትሪ ዘርፋችንን ማሳደግ እንችላለን የሚል እምነት አለ። በክልሉ በተለያዩ ዘርፎች ለመሰማራት ለሚፈልጉ ባለሀብቶች በርካታ ማበረታቻዎች መዘጋጀታቸውንም ርዕሰ መስተዳድር ሙስጠፌ መሐመድ አብራርተዋል። ተመልሰናል። በመጀመሪያው ምዕራፍ የጤና ይስጥልን ኢትዮጵያ ቆይታችን ከምናነሳቸው ጉዳዮች ውስጥ አንዱ የትራፊክ ዘገባ ነው። ማለዳ ላይ ሁሌ ደግሞ ማክሰኞ በየሳምንቱ አዲስ አበባ ከተማ ውስጥ የተመረጡ ቦታዎች ላይ አንዳንዴም ከአዲስ አበባ ከተማ ውጭም ያለው የትራፊክ እንቅስቃሴ ምን እንደሚመስል የምንፈትሽበት ነው። የተማሪዎችም የሰራተኞችም የመንቀሳቀሻ ሰዓት እንደመሆኑ መጠን አንዳንድ ጊዜ የትራፊክ መጨናነቆች ይስተዋሉ አሉና በተመረጡ ቦታዎች ላይ ያለው እንቅስቃሴ ምን እንደሚመስል የምንፈትሽበት ነው። ለዛሬም ቦሌ ቡልቡላን መርጠናል። ባልደረባችን ሳራ ሳለ ስላሴ ደግሞ እዚያ ነው ያለችው። ስለዚህ በቀጥታ ስርጭት ያለው እንቅስቃሴ ምን እንደሚመስል መረጃ ታጋራናለች። ሳራ እንደምን አድረሻል? ቦሌ ቡልቡላን ያለሹ ያለው የትራፊክ እንቅስቃሴ ምን ይመስላል? አመሰግናለሁ። እንዴት አደራችሁ? እውነት ነው፣ አሁን የምገኝበት ቦታ ቦሌ ቡልቡላ፣ ልዩ ስሙ ደግሞ ማርያም ማዞሪያ አካባቢ ነው። ይህን አካባቢ የመረጥንበት ምክንያት ደግሞ በአካባቢው የተለያዩ አዳዲስ መንገዶች የተሰሩበት እንዲሁም ማስፋፊያዎች የተሰሩበት አካባቢ በመሆኑ ነው። እንዲሁም ስራ ሰዓት መውጫና መግቢያ ሰዓት ላይ ከፍተኛ የሆነ የህዝብ ፍሰት ያለበት በመሆኑ ይህን አካባቢ ልንቃኘው ወደናል ማለት ነው። በጠዋት ተገኝተናል እዚህ አካባቢ። የተመለከትነው ነገር ደግሞ
ከፍተኛ የሆነ የህዝብ ምልልስ ያለበት አካባቢ መሆኑ ነው። ከዚህ በፊት የሁለት መስመሮች የነበሩበት አካባቢ ነው። አሁን ግን አንድ ተጨማሪ የመስመር ተጨምሮለታል ማለት ነው። ከዚህ በፊት ከቦሌ ቡልቡላ ወደ ቦሌ ሚካኤል እንዲሁም መገናኛ የሚሄዱ ተጓዦች የሚጠቀሙበት መስመር ነበር። ሁለተኛ ደግሞ ወደ ሳዲስ አቦ የሚሄዱ መስመርም ነበር ማለት ነው። አሁን ግን ሶስተኛ ወደ ኮዬ ፈጬ የሚሄድ መስመር ተጨምሮለታል ማለት ነው። ይህ አካባቢ ታዲያ ይህ መስመር በመጨመሩ የህዝቡን የትራፊክ ፍላጎት በከፍተኛ ሁኔታ ያሻሻለ መሆኑን ነው ከአካባቢው ነዋሪዎች ለመገንዘብ የቻልኩት ማለት ነው። ይሁን እንጂ በአካባቢው የስራ ሰዓት መውጫና መግቢያ ከፍተኛ የሆነ የትራፊክ ፍሰት መኖሩን ተከትሎ የዚህ መስመር መጨመር በተለይም በአደባባይ አካባቢ የተወሰነ መጨናነቅ መኖሩ ነው የአካባቢው ነዋሪዎች የነገሩኝ። ግጭቶችም እንደሚያጋጥሙ ነግረውኛል ማለት ነው። ከዚህ በተጨማሪ እዚህ አካባቢ የመንግስት አገልግሎት የሚሰጡባቸው መስሪያ ቤቶች እንዲሁም በርካታ የግልና የመንግስት ትምህርት ቤቶች የሚገኙበት አካባቢ በመሆኑ የተሻለ ትራፊክ ቁጥጥር በዚህ አካባቢ ሊደረግ እንደሚገባ ነው እኔ የታዘብኩት ማለት ነው። በተረፈ የአካባቢው የትራፊክ ፍሰት፣ የመንገድ ሁኔታ፣ የእግረኞች መንገድ አጠቃቀም ላይም የተወሰነ መሻሻል የሚጠበቅበት ሁኔታን ተገንዝቤያለሁ። ከዚህ ውጭ ግን የመንገዱ ምቾት ጥሩ መሆኑን ነው ከአካባቢው ነዋሪዎች ለመገንዘብ የቻልኩት ማለት ነው። የዛሬው ትዝብቴን ይመስላል። መልካም ቀን ይሁንላችሁ። ላንቺም መልካም ቀን ተመኝተናል ሳላስላሴ። እንዲሁም ደግሞ በተመልካቾቻችን በሙሉ ከትራፊክ አደጋ የጸዳ ያማረ ቀን እንዲሆንላችሁም እንመኛለን። ስታሽከረክሩ ፍጥነታችሁን በመቀነስ ለሌሎች ለእግረኞች ቅድሚያ በመስጠት የሰዎችን ደህንነት ለመጠበቅ የጋራ ደህንነት ነውና ሁሉም በዚህ መልኩ ጥንቃቄ በማድረግ ከትራፊክ አደጋ የጸዳ ቀን ለማሳለፍ ሁላችን የበኩላችን ኃላፊነት እንወጣ ለማለት እንወዳለን። አዎ፣ የትራፊክ ዘገባን ሁሌም የምናነሳው አደጋ ሁሌም ስላለ ያንን ለመከላከል ኃላፊነቱ የእያንዳንዳችን በመሆኑ ያንን ግንዛቤ ለመፍጠር ነው። አብራችሁ እንድትቆዩ አሁንም እንጋብዛለን። ኋላቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል። ክብር ያለው የንጽህና ባህል ማለት በተገቢው ቦታ ክብርን ጠብቆ መጸዳዳት ማለት ነው። ለዚያ ደግሞ ሁለት ነገሮች ያስፈልጋሉ። ስርዓት ማበጀትና የመጸዳጃ ቦታ መገንባት። ስርዓቱን በተመለከተ በማስተማርና ህግ በማስከበር ልናመጣው ልናሳድገው እንችላለን። ቦታውን ደግሞ መገንባት ይጠበቅብናል። የግንባታውም ተግባር ዛሬ መጀመር አለበት። የምንጀምረው ይህ ንቅናቄ የመጸዳጃ ቤቶችን ተደራሽ ማድረግና ክብርን ጠብቆ የመጸዳዳት ባህልን ማዳበር ነው። እንደከዚህ ቀደም ሁሉ በመልካም ተግባር ላይ የምትሳተፉ ኢትዮጵያውያን ወገኖች ከተማችንን ጽዱ፣ አረንጓዴና ውብ ለማድረግ ከጎናችን እንደምትቆሙ ሙሉ እምነት አለኝ። ይህ ንቅናቄ የሥራ ዕድል ይፈጥራል፣ ጤናችንን እንድንጠብቅ በእጅጉ ያግዛል፣ የኑሮ ዘያችንን ያዘምናል። በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሐሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አለያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።